ክላገር የሚያጸና ትውልድ በሚል መርሃ ግብር በመላገራችን እንደዚሁም ደግሞ በአማራ ክልል በሚገኙ 22 ዞኖችና ወደ 147 በሚሆኑ ወረዳዎች በ2069 ቀበሌዎች እና በ6254 የችግኝ መትከያ ጣቢያዎች ወደ 285 ሚሊዮን በላይ ችግኝ ለመትከል እንቅስቃሴ ስናደርግ ነው ያለው። ይሄ በመላ የክልላችን አካባቢዎች የሚተገበር ነው። በአጠቃላይ እስከ አሁን ሰዓት ድረስ ከ214 ሚሊዮን ችግኝ በላይ የተከላ ተካሂዷል። በዚህም ወደ 5.1 ሚሊዮን ህዝብ የሚሆን እስከ 8 ሰዓት ድረስ እንደተሳተፈ መረጃዎች ደርሰውናል። ከጧት ጀምሮ እንዳየኸው በጧት ፕሮግራም በጣም በርካታ ህዝብ ተገኘበት ተከላ ተካሂዷል። በብዙ የተከላ አካባቢዎች ከሰዓት በኋላ ባለው ፕሮግራም ደግሞ እንደገና ተመልሰን መተን እየተከልን ያለን ማለት ነው። ይሄኛው በዋነኛነት አላማው እንግዲህ በተፈጥሮ አደጋ ወይም ደግሞ በሰው ሰራሽ ምክንያት የተመናመነውን የደን ልማት እንደገና እንዲያገግም የማድረግ አላማ ያለው ነው። በዚህ ምክንያት ደግሞ በአጠቃላይ የደን ሽፋናችንን ከፍ የማድረግ አላማ ያለው እንደዚሁም ደግሞ የኢኮኖሚ ተጠቃሚነታችንን ከደን ልማት በተለይም ደግሞ በአትክልትና ፍራፍሬ እንደዚሁም የተፈጥሮን በመጠበቅ ያፈር ለምነትን በማሻሻል የምርታማነት እንዲያደግ የማድረግ እንደዚሁም ደግሞ የመስኖ ልማታችንን ለማሳደግ የሚያስችል የውሃ አቅም እንዲኖረን ለማድረግ ከፍተኛ ሚና ይጫወታል። እንደዚሁም በዚህ እንዳየው አትክልትና ፍራፍሬ ጭምር ነው የተከልን ያለ ነው። ይሄ ደግሞ ተመልሶ የቤተሰብን ገቢ በማሻሻል የሀገርን እድገት በማረጋገጥ ረገድ ከፍተኛ ሚና ይጫወታል። እንደዚሁም የተፈጥሮ ሚዛንን በጠበቀን ቁጥር በሽታን የመከላከል በሙቀት ምክንያት የሚመጣ በሽታን የመከላከል እንደዚሁም የበረሃማነትንና የተፈጥሮ አደጋን ሌሎች የተፈጥሮ አደጋዎችን በመከላከል በኩል አይነተኛ ሚና ይጫወታል ማለት ነው። እና በአጠቃላይ የአረንጓዴ አሻራ ልማት ፕሮግራም ሁለንተናዊ የሆነ ማህበረሰባዊና ኢኮኖሚያዊ ጠቀሜታ ያለው እንደሆነ በግልጽ የሚታመን ጉዳይ ነው። ይህንን እውን ለማድረግ ከ2011 ጀምሮ በጠቅላይ ሚኒስትራችን ልዩ ኃላፊነት ወይም ልዩ ኢኒሼቲቭ ልዩ ተነሳሽነት በአገር ደረጃ እየተከናወነ ነው የሚገኘው። በአማራ ክልልም የአማራ ክልልም በየደረጃ የሚገኝ አመራርም ህዝቡም በተከላ ፕሮግራሙ ላይ በሰፊው የተሳተፈ እንግዲህ ቀደም ሲል የገለጽኳቸውን አላማዎች ለማሳካት በሚል የተዘጋጀ ፕሮግራም ነው ማለት ነው። አንደው በመጨረሻ አሁን የተተከሉ ችግኞች በተለይ ደግሞ ለፍሬ እንዲበቁ ደረጃ መገኘት አለበት ይላሉ። እንግዲህ ይሄንን በዋነኛነት ችግኝ መትከል ብቻ አይደለም ዋናው የመጨረሻ ግቡ ችግኞች ጸድቀው እንደገናም ደግሞ ለፍሬ ለሚሰጡበት በሚችሉበት ደረጃ ማድረስ ያስፈልጋል። ምክንያቱም አሁን ዛሬ ምን ተክለው ችግኝ የደን መንመና ያስፈልጋል። ምክንያቱም አሁን ዛሬ ምን ተክለው ችግኝ የደን መንመና ምንን ወይም ሽፋንን ማሳደግ ብቻ ሳይሆን ኢኮኖሚያዊ ጠቀሜታ ያላቸው ነው ብዬ ገልጬልሃለሁ። ስለዚህ እነዚህ ይሄን ማግኘት እንክብካቤ በጣም ወሳኝ ነገር ነው። ያው በጧቱ ፕሮግራም እንዳየኸው በድራማው እንደቀረበው ህፃንና ችግኝ ከፍተኛ እንክብካቤን ይጠይቃል የሚል ተገልጿል። ስለዚህ እንክብካቤ በጣም ወሳኝ ነገር ነው። ይሄን ደግሞ በየጊዜው የተከለው ማህበረሰብ አመራርም ህዝቡም በተከለበት አካባቢ በመገኘት የችግኞችን የመጽደቅ ደረጃ እያወቀ እየተንከባከበ ማስቀጠል አለበት ማለት ነው።